Hi, Luna Melesenik. Zaris la forlu pasar da chaloi, abrachin koyu. Forlu pin la masra ba majamare azi main class main mit da chulai public static void main milo mahalle. Yenin tsfala chu kaza bohala azi gara curly brace taragala chu. Forlu pino ይህንን አሁን ፕሪንት አውት አድርጌ ላሳያችሁ። በፕሪንት አውት አድርገው በደንብ ይገባችኋል። ፕሪንት ሲስተም ዳር ወደ ፕሪንት ላይን ብዬ ነው ማሳያችሁ። ሲስተም ዳር ወደ ፕሪንት ላይን ካላችሁት በኋላ ይሄኛውን ጽፋላችሁ። ከዛ ኮምፓይል ታረጉታላችሁ። ኮምፓይል ካረጋችሁት በኋላ ራን ትሉታላችሁ። ራን ስታረጉት ይሄንን ሉፕ ያረጋዋል። መጀመሪያ ቫሪያብል ሰጥታላችሁ። በብራኬት ሰሩና ፎር ብላችሁ አይ ብላችሁ ቫሪያብል ትፈጥራላችሁ። ቫሪያብሉን አይ ብየዋለሁኝ ለጊዜው። አይ ማለት ኢንዴክስ ማለት ነው። አይ ታረጋላችሁ፣ ከዛ አይ ኢኳል 0 ታረጋላችሁ፣ ከዛ አይ ሌስ ዛን ኦር ኢኳል ቱ 10 ታረጋላችሁ፣ አይ ያንሳል ወይም እኩል ይሆናል ከ10 ጋር ታረጋላችሁ፣ ከዛ በኋላ አይ ፕላስ ፕላስ ታረጋላችሁ። እነዚህ በሶስት ክፍል ተከፋፍለዋል። ይሄኛው ኢኒሻል ቫልያችሁን ተጣላችሁ፣ ከዛ በኋላ እዚህ ጋር ኮንዲሽኑን ታስቀምጣላችሁ። አይ እስከ 10 ድረስ እኩል እስከሚሆን ድረስ ታረጋላችሁ፣ 0 እስከ 10 ድረስ ሌስ ዛን ኦር ኢኳል እስከሚሆን ድረስ ታረጋላችሁ፣ ከዛ በኋላ ኢንክሪመንት አረጋላችሁ ማለትም አይ ፕላስ ፕላስ ታረጋላችሁ። ከዚህ በፊት ፍሌ ላይ አውርቻለሁኝ አይ ፕላስ ፕላስ ታረጋላችሁ። ከዛ በኋላ አይ ፕላስ ፕላስ ታረጉ ዜሮን እየጨመሩ ይመጣል። እዚህ ጋር አይ ኢኳል ይልና አይ ያረጋል። አይ ሲያረግ እዚህ ጋር 0 ነው እንደምታዩት 0 ነው። ከዚህ 0 ከ 10 አይበልጥም። ስለዚህ አይ ፕላስ ፕላስ ያረጋል። አይ ፕላስ ፕላስ ያረግ 1 ያረጋል። ከዛ አንድ ካረገው በኋላ እንደገና አንድን ከ 10 ጋር ያያዋል። ሲያየው አይደለም ስለዚህ አይ ፕላስ ፕላስ ያደረግና እዚህ ጋር ሁለት ያደረገዋል። አይ ኢኳል ቱ ሆነ። ከዛ እስከ 10 ድረስ ከሚደርስ ድረስ ሉፕ ያደረጋል። እስከ 10 ድረስ ከሚሆን ድረስ ያደረጋል። ከዛ በኋላ 10 ሲደርስ ሉፑን ይጨርሳል ማለት ነው። ኢንክሪመንት አድርጎ ይጨርሳል። እስከ 9 ድረስ ደግሞ ከፈለግን እዚህ ጋር ያለውን ኢኳሉን ማጥፋት ነው። ኢኳሉን አጥፍታችሁ ኮምፓይል አድርጋችሁ ራን ስትሉት እስከ 9 ድረስ ያደረጋል። አይውን ቼክ ያደረጋል። 0 ያደረገዋል። 0 ከ10 አያንስም። ስለዚህ እንደገና ይሄዳል። ከዛ በኋላ አንድ ያደረገዋል። እንደገና እንደዛ እያደረገ አይ ፕላስ ፕላስ እያደረገ ኢንክሪመንት እያደረገ ወይም እየጨመረው ይሄዳል ማለት ነው። ሌላው ደግሞ ከትልቁ ወደ ትንሹ መሄድ ከፈለግን እዚህ ጋር 10 እናደረጋለን። ከዛ በኋላ ይሄኛውን 0 እናደረገውና አይ ማይነስ ማይነስ እንለዋለን። ምክንያቱም ዲክሪመንት ነው የምናደረገው፣ ወደታች እንቀንሰዋለን። ከዛ በአንዳንድ ነው የሚቀንስልን። ኮምፓይል አድርገን ራን ስንለው የኛውን ሳይኑን ትቀይሩታላችሁ፣ ወደ ግሬተር ዛን ታረጉታላችሁ፣ ይበልጣል ታረጉታላችሁ። ከዛ በኋላ ኮምፓይል አርጋችሁ ራን ስትሉት እስከ አንድ ድረስ ከላይ ወደ ታች ከ10 እስከ አንድ ድረስ ያረጋል ማለት ነው። ይሄኛውም እንደዛው ነው ቼክ የሚያደርገው። አይ 10 ያረጋል። 10 ይተካል መጀመሪያ ላይ እንደምናየው 10 ያረጋል። ከዛ በኋላ 10 ከ0 ይበልጣል ሚል ያያል። ከዛ እስከ ያ ይበልጣል ግን እስከ 0 እስከ 1 እስከሚሆን ድረስ እስከ መጨረሻው ቫልዩ ድረስ ታረጋላችሁ። ኢኒሻል ቫልያችሁ ውስጥ ከመጨረሻው እስከሚሆን ነው የሚሆነው። ከዛ በኋላ ማይነስ ማይነስ ያደርገዋል፣ ዲክሪመንት ያደርገዋል። 9 ይሆናል። 9 ከዜሮ ይበልጣል። አዎ ይበልጣል። ከዛ በኋላ እንደገና ይቀንሰዋል። ይበልጣል እስከማይሆን ድረስ ነው የሚያደርገው። ከዛ አንድ ላይ ሲደርስ አንድ ዜሮ ይሆናል። አንድን ካስገባ በኋላ ዜሮ ሲያደርግ ዜሮ ከዜሮ አይበልጥም። ስለዚህ ያቆመዋል ማለት ነው። ሉፕ ኢኳል ብናደርግ ግን እኩል ይሆናል። ይበልጣል ወይም ኢኳል ብናደርግ ኮምፓይል አድርገን ነው ዜሮ ጋር ሲደርስ ዜሮን ፕሪንት አውት ያደርጋል ማለት ነው። ምክንያቱም ዜሮ እኩል ይሆናል ይበልጣል ወይም እኩል ይሆናል ብሎ ያያል። ከዛ በኋላ ማይነስ ማይነስ አድርጎ ኔጌቲቭ ዋን ሲሆን ኔጌቲቭ ዋን ግን አይሆንም። ስለዚህ ሉፑን ያቆማል ማለት ነው። እንደዚህ ነው ፎር ሉፕ የሚሰራው። ለዛሬ ያቀረብኩት ፕሮግራም ይህንን ይመስላል። ጥያቄ ካላችሁ ethiogeeks.blogspot.com ላይ ገብታችሁ መጠየቅ ትችላላችሁ፣ ወይም ethiogeeks.com ላይ ገብታችሁ ያሉትን ቪዲዮዎች ከዚህ በፊት የሰሯቸውን ማየት ትችላላችሁ። እንዲሁም ቻናሌ ውስጥም ገብታችሁ ሰብስክራይብ አድርጋችሁ ቻናሌ ውስጥ ገብታችሁ ማየት ትችላላችሁ ቪዲዮዎችን። ቀጣይም ምለቃቸው እንዲደርሳችሁ ከፈለጋችሁ ሰብስክራይብ አድርጉኝ። ጥያቄ ካላችሁ ኮሜንት ላይ ስጡኝ፣ በዚህም ላይ መመለስ እችላለሁኝ፣ በሁለቱም ላይ መልሳለሁኝ። ይህንን ይመስላል ለዛሬ ያቀረብኩት ፕሮግራም። ስላያችሁልኝ አመሰግናለሁኝ። ቴንክ ዩ ቻው።